የውጭ ጉዳይ ሚኒስቴርና የተጠሪ ተቋማት የስራ ኃላፊዎች በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ዞን ጉዳት የደረሰባቸውን አካባቢዎች በመጎብኘት የ400,000 ብር ድጋፍ አድርገዋል። በመልሶ ግንባታው የመስሪያ ቤቱ ሰራተኞች የራሳቸውን አሻራ በማሳረፋቸው ደስተኞች መሆናቸውን የየአካባቢው ነዋሪዎችና አስተዳዳሪዎች ገልጸዋል። አንዷለም እናን ተጨማሪ መረጃ ልኮልናል። በአማራ ክልል ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር ዞኖች ተፈጥሮ በነበረው ችግር የበርካቶች ሕይወት አልፏል። በመቶ ሺዎች የሚቆጠሩ ቤት አልባ ሆነው ተፈናቅለዋል። ይህንን የወገኖች ጉዳት ይመለከተኛል በማለት በአካባቢው ተገኝተው ምልከታ ያደረገው የውጭ ጉዳይ ሚኒስቴር መስሪያ ቤት 130 የስራ ኃላፊዎችን ይዞ ነው። በዚህም በጅሌ ጥሙጋ ወረዳና በኤፍራታና ግድም ወረዳዎች በመገኘት የ400,000 ብር የቤት መስሪያ ድጋፍ ማድረጋቸውን የውጭ ጉዳይ ሚኒስትር ዴኤታ ጽዮን ተክሉ ተናግረዋል። ድጋፉ ምንም እንኳን ትልቅ ባይሆንም የወገኖቻችን ጉዳት መጋራት አስፈላጊ መሆኑን ለመንገር ነው ብለዋል ሚኒስትር ዴኤታዋ። ከችግሩ ጥልቀት እና ስፋት አንጻር በጣም ትንሽ ቢሆንም ምልክት እንዲሆን እያንዳንዳችን በግለሰብም ደረጃ በመስሪያ ቤትም ደረጃ እርዳታው የሚቀጥል ሆኖ ዛሬ የ200,000 ብር ቼክ እናስረክባለን። የጅሌ ጥሙጋ ወረዳ ዋና አስተዳዳሪ አቶ ጀማል ሐሰን አሁን የህብረተሰቡ መስተጋብር ወደ ነበረበት መመለሱን ተናግረው ወረዳው የተጎጂ ቤተሰቦችን ቤት መልሶ በመስራት ላይ እንደሆነ አንስተዋል። በዚህም የውጭ ጉዳይ ሚኒስቴር መስሪያ ቤት ሰራተኞች የራሳቸውን አሻራ በማሳረፋቸው ደስተኞች ነን ብለዋል። ህዝቡን በማስተባበር በጣም ችግር ውስጥ ያሉትን በተለይ የሟች ቤተሰቦች ህጻናቶችን ለማስጠለል የተወሰኑ ግንባታዎችን በራሳችን አቅም ጀምረናል። ይሄ የዞንም የክልልም የፌዴራልም አቅም ሲጨመርበት ይህንን ህዝብ መታደግ እንችላለን። ከሰላም አንጻር አሁን የተረጋጋ ሰላም ነው ያለው፣ ጥሩ ኢንቫይሮመንት ነው ያለው። ከአጎራባች ዞን ሰሜን ሸዋ ጋርም ጥሩ ግንኙነት አለን። አሁን ህዝቡ ሸዋሮቢት እንደፈለገ ገብቶ የሚፈልገውን ገብቶ ይመጣል። ከዛ በመለስ ያለው እርሻውን 100% አርሷል። መልሰን በመገንባት ሂደት ውስጥ ያለው ክፍተት ህዝቡን አሁን በጣም በዚህ በዝናብ በፀሐይ ዋጋ እየከፈለ ስለሆነ በዚህ ላይ የራሳችሁን አሻራ ለመክፈል ለማሳረፍ ስለመጣችሁ እኛም እናመሰግናለን። ከጉዳቱ በኋላ መልሶ ለማቋቋምና አንጻራዊ ሰላም ለማምጣት የተለያዩ ስራዎች እየተከናወኑ መሆኑን የተናገሩት ደግሞ የአጣዬ ከተማ ከንቲባ አቶ አገኘሁ መክቴ ናቸው። በተወላጅ ማህበረሰቦች፣ አጠቃላይ በክልሉና በአገር ውስጥ የሚኖሩ ማህበረሰቦች በርካታ ስራዎችን በመስራት የተሻለ አንጻራዊ ሰላም እንዲመጣ የተደረገበት ሁኔታ ነው ያለው። የወደሙ ቤቶችንም በተመለከተ መገንባት አለበት የሚል ኮሚትመንት ተወስዶ በርካታ ማህበረሰብ በዚህ ላይ እጁን አስገብቶ የተጀመሩ የግንባታ ስራዎች አሉ። የተጀመሩ የእርቀ ሰላም እንቅስቃሴዎች አሉ። ወገናችን የኛ ወገን ነው ብላችሁ ከተለያየ ቦታ ከተለያየ መስሪያ ቤት ተውጣታችሁ በመምጣታችሁ በጣም ደስተኞች ነን። የአካባቢው ነዋሪዎችም እርዳታ ከመደረጉ በላይ ወገኖቻችን ብለው በቦታው በመገኘት ጉዳታችንን ስለተመለከቱልን ደስተኞች ነን ብለዋል። አሁን ወጣት ስለሆነ ደግሞ እንዳይመለስ እንግዲህ በቻልነው አቅም እንቋቋማለን። እንግዲህ ደግሞ ከዛ በላይ መንግስትም እኛ ጋር ቆሞ እንትንልን እንፈልጋለን። ያለፈ አልፏል። እኛ አገር ላይ ተመልሰው እርሻ እናርሳለ። ለወደፊትን ደግሞ ራበት እንዳይመጣ ብሎ እኛ ዝም ብሎ ገብቶ በቃ ዝም ብሎ እያረስናለሁ። እኛ አሁን ድጋፉ ደህና ነው። እንግዲህ እናንተም እዚህ መጣችሁ ማለታችን በጣም እናመሰግናለን። እናንተንም እኛ ደስታ ነው። በቃ ማየቱ እንኳን ሌላው ሰርቶ እንትሆና መሰር እንኳን በአይን መጥቶ ማየቱ ጥሩ ነው። በቃም ደስ ይላል። እናመሰግናለን። ጥቁር ጠባሳችንን አንስተን አረንጓዴ አሻራችንን እናስቀምጥ በሚል የመስሪያ ቤቱ ሰራተኞች ከአጣዬ ከተማ ኗሪዎች ጋር በመሆን የችግኝ ተከላ መርሃ ግብር አካሂደዋል።